የመከላከያ ሰራዊት በራያ ግንባር በሁለት አቅጣጫ የጁንታውን ቡድን የመደምሰስ ውጊያውን ያካሄደ መሆኑን ተናገሩት። የራያ ግንባር አዛዥ ሌተናል ጀነራል ባጫ ደበሬ በጭፍራ በኩል ያለውም ካላማጣ የተነሳውም በድል አድራጊነት ህዋኔ ላይ መድረሱን ተናግሯል። ከከፍተኛ ተራራዎችና የተራራዎች ክምችት አቋያ አንድ ሰው አንድ ቦታ ሆኖ ብዙ ነገር መስራት ስለሚችል ሚገባውን መስዋዕትነት ከፍለን እነዚህን ተራራዎች ተቆጣጥረን የጁንታውን ስብስብ ወታደሮች በሚገባ እና አግባብ ባለው መንገድ በመቆጣጠርና በመደምሰስ ዛሬ ህዋኔ ላይ ደርሰናል። አዲ ጉዶና ማይነብሪ በፍጥነት በመግባት ጁንታ ጉዳት ሳይደርስ ለመቆጣጠር እርምጃ እንደሚወሰድም ተናግሯል። ከዚህ በኋላ የሚቀረን ነገር ከፊት ለፊታችን ማይነብሪድ ከዛ በኋላ አዲ ጉዶም ነው። አዲ ጉዶም ላይም ይሁን ማይነብሪድ ላይ በከፍተኛ ፍጥነት መግባት አለብን። በከፍተኛ ፍጥነት የምንገባበት ምክንያት ይሄ ለህዝብ ርህራሄና መቆርቆር የሌለው ጁንታ ከተሞቹን ሁሉ በፈለገው መንገድ እያቃጠለ ነው የመጣው። መቀሌም ላይ አደጋ እንዳያደርስ ቀድመን መድረስ አለብን። ፈጥነን መድረስ አለብን። ፈጥነን ለመድረስ ደግሞ የሁሉም አይነት ሙያ ኃይላችንን አሰባስበናል። የሰው ኃይላችንን አሰባስበናል። ከዚህ አኳያ ጊዜ ሳንወስድ መቀሌ መግባት አለብን የሚል አሳሰብ ነው ያለን። ኢትዮጵያን ለመበታተን የተነሳውን ቡድን በህግ ቁጥጥር ስር ለማዋል እርምጃ እንደሚወሰድም ነው የገለጹት። ሞራል የሆነን የኢትዮጵያ ህዝብ በሙሉ ነው። የገጠመን ውጊያ የውጭ ወረራ ውጊያ አይደለም። የውጭ ወረራ ውጊያ ቀላል ባይሆንም ከዚህ ጋር ሲወዳደር እዚህ ግባ የሚባል አይደለም። ይሄኛ ከውስጥ የተነሳ ነው። የውጊያው የተዋጊው ክብደት አይደለም፣ ከውስጥ የተነሳ ኢትዮጵያን እንደ ህልውና እንዳትኖር የሚፈልግ ኃይል ስለሆነ ይሄንን ኃይል ፈጥኖ ቁጥጥር ስር አድርጎ ለህግ ለማቅረብ የሚወስደው ጊዜና የሚጠይቀው ጥረት ቀላል አለመሆኑ ነው። ስለዚህ ከዚህ አኳያ አሁን ያለንበት በጣም የተስተካከለ መቀሌ ገብተን የዚህን ጁንታ ስርዓተ ቀብር የምናከናውንበት ይሆናል ማለት ነው። የራያ ግንባር ሜካናይዝድ አስተባባሪ ሜጀር ጀነራል አለምሸት ደግፌ ጠላት የመከላከያ ሰራዊቱን ለመጨረሻ አቆምበታለሁ ያለውን ስፍራ ጠላትን በመበታተን ድል ማድረጉን ተናግረዋል። በዚህ በአዲቀይ ፊት በምታዩት በጣም ወጣ ገባ መሬት ጠላት የመጨረሻውንና አቆምበታለሁ ብሎ ያሰበበት መሬት ነው የነበረው። እዛ አካባቢ ያለውን ኃይል ያሉንን መሳሪያዎች በማስተባበር ከፍተኛ ጉዳት በጠላት ላይ በማድረስ ይሄ እዛ አካባቢ መሽጎ የነበረው ኃይል ለሶስት ቀን መራራ ውጊያ ካደረገ በኋላ ተፍረክርኮ እንዲበተን ነው ማድረግ የተቻለው።